ገድላ አርዳ ገድላ እንደገና በእሳት አቃጥላቸዋለች። የኢትዮጵያ እናቶች የወላድ መካን ሆነዋል። መንግስትም ጸጥ ብሏል። ይሄን ነገር መንግስት ይፈልገዋል እንዴ? ከህፃናቶች ግድያ ጀርባ ያለው ምንድን ነው? አሁንማ ስለሚደጋገም ኖርማል እየሆነ መጣ። ይሄ ዜና ምንም የሚያስደነግጥ እየሆነ አልመጣም። ምክንያቱም ቀን በቀን የምንሰማው እየሆነ ነው ያለው ማለት ነው። ዛሬም እንግዲህ በቀጨኔ መካነ መቃብር አጥር ተደርምሶ የሁለት ሰዎች ህይወት አለፈ። ዛሬ ሚያዝያ 30 ከቀኑ 8 ሰዓት ተኩል በጉለሌ ክፍለ ከተማ ወረዳ 4 የቀጨኔ መካነ መቃብር አጥር ግንብ ተደርምሶ በአጥሩ ስር በግ ከሚነግዱ ነጋዴዎች መካከል የሁለት ሰዎች ህይወታቸው ማለፉ የአደጋ ስጋት ስራ አመራር ኮሚሽን አስታውቀዋል። ቀሪው አስክሬን ካለ በሚል በአሁኑ ሰዓት ፍለጋ እየተካሄደ መሆኑን የኮሚሽኑ የህዝብ ግንኙነት ባለሙያ አቶ ንጋቱ ማሞ አስታውቀዋል። አያይዘውም ቁጥራቸው ለጊዜው በውል ያልታወቁ በግና ፍየሎች ሞተዋል የተባለ ሲሆን የአደጋ ጊዜ ሰራተኞች በፍለጋ ላይ ይገኛሉ። እንግዲህ ዛሬ በቀጨኔ ግንብ አጥር ተደርምሶ የሁለት ሰዎች ህይወት አልፏል። እንደገና ደግሞ የበግ ነጋዴዎች ናቸው እነዚህ ህይወታቸው ያለፈው። ብዙ በጎችና ፍየሎችም ሞተዋል ማለት ነው። ከዛ በመቀጠል ወደ ዋናው ፕሮግራሚ ስገባ እንግዲህ አባት በሚያሳዝን መልኩ ልጆቼን ሰበስባለሁ ብዬ አስበላኋቸው፣ ለጅብ ሰጠኋቸው ብሏል። እውነት ለመናገር እነዚህ ህጻናቶች 2 ዓመት ገደማ ሆኗታል እናታቸው ወላጅ እናታቸው ከሞተች ማለት ነው። በጣም የሚያሳዝኑ ናቸው። ወላሂ በጣም ያሳዝናሉ። እንኳን እናት የሞተበትን ህፃን ልጅ በዚህ በአሰቃቂ ሁኔታ መግደል ይቅርና እንደዚህ ሲያለቅሱ እንኳን ማየት በጣም ነው የሚያሳዝኑት። በአሰቃቂ ሁኔታ ገድላቸዋለች። እንግዲህ ገድላቸውም ተሰውራለች። የቤት ሰራተኛ ናት ተብሎ ነበር። የቤት ሰራተኛ አይደለችም። ልጆቼ እንድትሰበስብልኝ ብዬ ምንም ነገር ሳላጣራ ወደ ትዳር ገብቻለሁ። ስራዬ ሌሊት ሌሊት ነው። ከሌሊቱ 9 ሰዓት ነው የምመጣው ብሏል ሰውየው። ሲመጣ ግን ልጆቹ ሞተው እሳት እየነደደ ነበር ያገኛቸው። በጣም ነው የሚያሳዝነው። እውነት ለመናገር ይሄ ነገር ግን አስባችሁ ታውቃላችሁ? ማለት ህጻናቶች እንዳያድጉ ህጻናቶች በየቤቱ እየተገባ እንዲገደል የሆነበት ምክንያት ምን እንደሆኑ ታውቃላችሁ? ማለት ግራ ያጋባል። ባለፈው የዛሬ 8 ወር እንግዲህ እንደዛ እነዛ ህጻናቶች ተገደሉ። የኢትዮጵያ እናቶች ወጡ፣ ሰላማዊ ሰልፍ ወጡ፣ አሉ፣ ፍትህ ተባለ፣ ግን ምንም የለም። መንግስት ራሱ ይሄን ነገር ይፈልገዋል እንዴ ማለት ሁላ ደርሻለሁ። ለምንድ ታውቃላችሁ? ህጻናቶች እንዳያድጉ እየተደረገ ነው። እነዚህ ደግሞ ተይዘው ፍርድ ሲሰጣቸው አናያቅም፣ አላየንም። ባለፈው የገደለቻቸው የቤት ሰራተኛ የሞት ፍርድ ተፈረደ ተባለ። ምንም አልተደረገችም። እስር ቤት ቁጭ ብላ እየተቀለበች ነው ያለችው። ማንም ምንም ስለማይደረግ የልብ ልብ ይሰማቸዋል፣ ወንጀሉን እየመጡ ይፈጽማሉ። በጣም ነው የሚያሳዝነው። ይሄ ነገር መመርመር፣ መጠየቅ፣ መታየት አለበት። ኢትዮጵያ ውስጥ የህፃናትን ደም የሚጠጣ አለ። ኢትዮጵያ ውስጥ ህፃናቶች እንዳያድጉ የሚፈለግበት ነገር አለ። ይሄ ዝም ብሎ ሰራተኛዋ ወይም ሚስትየቱ የሆነ ነገር ከኋላ ተልእኮ ሳይኖራት በራሷ ተነሳሽነት የምታደርገው ነገር አይደለም። ይሄ ነገር እያንዳንዱ ቤት ይገባል። የኢትዮጵያ እናቶች መሀን ሆነዋል። የወላድ መሀን ሆነዋል። በአንድ ቀን 2 ልጅ ማጣት በጣም ከባድ ነው። ያውም የቲሞችን እናት የሌላቸውን ህጻናቶችን በአሰቃቂ ሁኔታ ማረድ፣ ከዛ ደግሞ ማቃጠል። እኔ እንጃ ማለት ከመደጋገሙ አንጻር በቃ ህዝቡ እንደ ኖርማል እያየው ነው። ምንም በቃ ልባችን ድንድን ብሏል። እውነቴን ነው የምላችሁ። የሆነ ነገር እኮ ሲደጋገም በቃ ኖርማል ነው የሚመስላችሁ እና ይሄ ነገር ሊሰራበት ይገባል። የኢትዮጵያ እናቶች አሁንም ወጥተው መጮህ አለባቸው። ለአንድ ሰሞን፣ ለአንድ 3 ቀን፣ ለ4 ቀን ሳይሆን ዘላቂ መፍትሄ እስኪገኝ ድረስ፣ የገደለ ይገደል የሚል ህግ እስኪወጣ ድረስ። ህጉ ደግሞ መስራት አለበት።
እንዴ አሁን እኮ አንድ ሰው ትዳር ይዞ ልጅ መውለድ በጣም የሚያስፈራበት ጊዜ ነው። አይደለም አግብቶ ልጅ ለመውለድ የወለዱት ራሱ ስጋት ላይ ናቸው ያሉት፣ ስጋት ላይ ናቸው ያሉት። ይሄ ነገር ምንድን ነው? ከአሁን በፊት ሰምታችሁ ከሆነ ዮናታን ጋ የሆነች ሴትዮ የህፃናት ደም እንጠጣለን፣ የህፃናት ስጋ እንበላለን ምናምን ስትል ነበር። ከዚህ ጀርባ ምን አለ? ለምንድን ነው እነሱ ለህግ የማይቀርቡት? አሁንስ ይሄን ድርጊት እያስፈጸሙ ያሉት እነሱስ እንደሆነ ማን ያውቃል እንዴ? ይሄ ነገር መቼ ነው የሚቆመው ኢትዮጵያ ውስጥ? እውነቴን ነው። አንዷ ይሄን ድርጊት የፈጸመችው ግድያ ቢፈጸምባት ወይም የግድያ ውሳኔ ተወስኖ ቢተገበር አንድም ሰው ለመግደል አይደፋፈርም? ወይንስ መንግስት ይፈልገዋል? ይሄን ነገር መንግስት ራሱ ይፈልገዋል? አልገባኝም። ህጻናቶች እንዳያድጉ ይፈልጋል? ህጻናቶች እንዲገደሉ ይፈልጋል? ለምንድን ነው ዝም የሚለው? የኢትዮጵያ እናት ለምንድን ነው የወላድ መካን የሚሆኑት እንዴ? አሁን እኮ በጣም ኢትዮጵያ ውስጥ ለመኖሩ ላይ እየፈራን ነው። ለህፃናት ያልሆነ ለህፃናት ያራሩ ሁሉንም አይተናል። ሁሉም ተደርጓል። ያልሆነ ያልሆነ ነገር የለም። ይህ መንግስት ከመጣ ወዲህ ማለት ነው። ሐስቢ አላሁ ወኒዕመል ወኪል። አሁን እነዚህ ምስኪን ህፃናቶች የ12 ዓመት እና የ4 ዓመት በምን አይነት አንጀታችሁ ነው ግን የምትገሏቸው? ምን እየቀመሳችሁ ነው? ህፃናቶች ይሰረቃሉ፣ ጀዝባቸው ይጠፋል፣ የት እንደገቡ አይታወቅም። ቆይቶ ቆይቶ ደግሞ ሞተውላቸዋል ሚል ይመጣል። በሰራተኛ ምክንያት ይታረዳሉ። ይሄ ደግሞ የሚገርመው የእንጀራ እናት ናት። የእንጀራ እናት እኔ ምን ለማለትም እንደፈለግኩ አላቅም። በጣም ውስጤ ተሰምቶታል። ኢትዮጵያ ውስጥ እየሆነ ያለው ነገር በጣም ያስጨንቃል። እውነት በጣም ነው የሚያስጨንቀው። ዋለ ራሴ ወጥቶ ሰው መግባት አይችልም፣ ወጥቶ ሰው መግባት አይችልም። ሌላውን ጦርነቱን ፖለቲካውን ተውት፣ ግን እነዚህ ምንም የማያውቁ ህጻናቶች አባት እንደዚህ እንስፍስፍ ብሎ ልጆችን ሊሰበስብ ልጆችን ባንድ ሊያሳድግ ባንድ በተረገመ ቀን ግን ገድላ አቃጥላ ጠበቀችው። አሁን ይቺ ሴት አልተገኘችም። ተገኝታለች የተባለው ሌላ ናት እና እየተፈለገች ነው። ነግ በኔ ብላችሁ የደበቃችሁም ሰዎች ካላችሁ ለህግ ስጡ። በእርግጥ ለህግም ብትሰጥ ምንም የሚመጣ ነገር የለም። ምክንያቱም ይፈልገዋል መሰለኝ። ምንም እርምጃ አይወስድም የኢትዮጵያ መንግስት ምንም። ለነገሩ ህዝቡን መቀነስ ነው እሱ የሚፈልገው። ገና ህይወትን የማያውቁ እናታቸውን በሞት ያጡ በጣም ነው የሚያሳዝነው። በጣም ማለት ነው። የነ ክርስቲና ሳይጠፋ የነ ክርስቲና ፍትህ ሳይገኝ ዛሬ እነዚህን ሁለት መድገም በጣም ያሳዝናል። በጣም እውነት ይሄ ነገር በደንብ መሰራት አለበት። ኢትዮጵያ ውስጥ የሆነ መንፈስ አለ፣ የሆነ ደም የሚበላ ደም የሚጠጣ ስጋ የህፃናቶችን ስጋ የሚበላ የሆነ ነገር አለ። እውነቴን ነው የምላችሁ። የኢትዮጵያ እናቶች የወላድ መካን ሆኑ። የኢትዮጵያ እናቶች መውለድ አልቻሉም፣ የወለዱትንም ማሳደግ አልቻሉም። ፍትህ ለማን ነው የሚጠየቀው? ፍትህ ማን ነው የሚሰጠን? እስኪ ንገሩኝ። አረ አላህ ያ ከሪም፣ አንተ ራህመትህን አምጣልን። እውነት እኔ እንጃ ምን እንደምሉ ላላቅም። ለማንኛውም ይሄ ነገር ዝም ባይባል የሀገር ሽማግሌዎች፣ እናቶች፣ የመንግስት አካልማ አንደውኑ መስሚያውን ጥጣ አድርጓል። እባካችሁ እስኪ ህዝቡ ግልብጥ ብሎ ይውጣ። ሰላማዊ ሰልፍም ሆነ ምንም ሆነ። ካልሆነ ግን እዛው ልጆቻችሁ ጋር ተቀመጡ። የሰው ልጅ ደግሞ ሳይሰራ ሳይንቀሳቀስ መኖር አይችልም። ግዴታ መስራት አለብን። ካልተሰራ ደግሞ የኑሮውን ሁኔታ እያያችሁት ነው። ብቻ ምንም እንደምል አላቅም። ወላሂ ነው የምላችሁ፣ ኢትዮጵያዊ መሆን በአሁኑ ሰዓት በጣም ነው የሚያስጠላው። አገሬ ብላችሁ በጉጉት በናፍቆት እንትን የምትሉት ኢትዮጵያ ዛሬ ላይ እንደዚህ ሆናለች እና በጣም ነው የሚያሳዝነው። እንግዲህ አባትየውንም አላህ ያጽነው። ሌላ ምንም የሚባለው ነገር የለም። የልጆቹን ሀቅ አላህ ይመልስለት። በዚህ ጉዳይ ግን ዝም ባትሉ ትልልቅ ባለሚዲያዎች፣ አባቶች፣
ዝም ባትሉ ጥሩ ነው። ይሄ ነገር መች ነው የሚቆመው? እያለ እያለ እያንዳንዱ ቤት ነው የሚገባው። እውነቴን ነው የምላችሁ እና በጣም ነው የሚያሳዝነው። ይሄንን መረጃ ይዤላችሁ መጥቻለሁ። በቀጨኔም እንግዲህ የመቃብር አጥር ተደርምሶ የግንብ አጥር የሁለት ሰዎች ህይወት አልፏል። በርካታ በጎችም ህይወታቸው እንዳለፈ ነው የሰማ ነው።